ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንግዲህ እረፍት እንዴት ይዟችኋል? ያው በሰሜን ኢትዮጵያ በሚያሳዝን ሁኔታ ጦርነት እየተካሄደ ይገኛል። ዛሬ እንግዲህ ስለ እሱ ልነግራችሁ አይደለም የመጣሁት። በጣም ሲያስለቅሰኝ ነበረ። በጣም ያሳዝነኝን አንድ ታሪክ ሼር ላረጋችሁን የመጣሁትኝ ዛሬ 10 ሰዓት ላይ ቀዳሚን በኢቢኤስ ፕሮግራም አይታችሁት ሊሆን ይችላል ተካሄዱ ነበረ ተላልፎ ነበረ። እና ጉዳዩ ምንድን ነው? አይታችሁት ሊሆን ይችላል፣ ግን ላላያችሁት እንደው መናገር ይከብደኛል። ለምን የኔ ልጅ ቢሆን ወይ ደግሞ የኔ እናት ብትሆን ምን አይነት ስሜት ነው የሚሰማኝ የሚለውን ነገር በጣም ለሰዓታት ሳስብበት የነበረው ነገር ነው። ፕሮግራሙ እንድትመለከቱና እናትየዋን እየደወላችሁም ባገኛችሁት መንገድ እንድታጽናኗ ስለፈለግኩኝ ነው። ጉዳዩ ምንድን ነው? ጸገነት ይልማ ያቀረበቻት እህታችን ከሞጆ ነው የዛሬ 3 ዓመት አዲስ አበባ የመጣችው። ልጇን እንግዲህ ዩኤል ይባላል። በየጠጅ ቤቱ ድንች ቀቅዬ ሰው ቤት ነው የምትሰራው። ተቸግራ ያው የእናት የኢትዮጵያ እናት ያው ታውቁታላችሁ፣ የብዙዎቻችን እናቶች እንደዛ ናቸው። ጠጅ ቤት ድንች እየሰጠች የቤት ሰራተኛ ሆና እያለፋች ነው ያሳደገችው እና ጉልት እየነገደች አንድ ልጇን እንግዲህ ከአንድ ሰው ትወልዳለች። አባትየው ጥሎት ይሄዳል። ፈረንሳይ አካባቢ አዲስ አበባ ማለት ነው ተከራይታ ነበር የምትኖረው። የተከራየችበት ቤት የቆርቆሮ እና የሂችቡድ ቤት ነው። ያው የቆርቆሮ ሰፈር ነው ብዙዎቻችን ያደግንበት ማለት ነው። ልጇ ዩኤል ይባላል። የ9 ዓመት ልጅ ነው። እሱን አስቀምጣ የዕለት እንጀራ ፍለጋ ያው ስራዋ ልትሰራ ወጥታ ነበረ። ባለፈው አርብ ዕለት በመላው ሀገሪቱ መብራት የጠፋ ጊዜ ነው እንግዲህ ይሄ ችግር የተፈጠረው። መብራት ሲመጣ ያው ይታወቃል፣ የኢትዮጵያ መብራት ኮንታክት ያደርጋል። ኮንታክት ያደርግና እሳት ይነሳል። ያ ተከራይቶ የሚኖሩበት የቆርቆሮና የችቡድ ቤት ያው መንደድ ይጀምራል ማለት ነው። እየነደደ እያለ እንግዲህ ጎረቤት ይመለከትና ያንን እሳት ተረባርቦ ያጠፋል። እሳቱን ያው በተለያየ መንገድ ህብረተሰቡ ስላጠፋው በደስታ ሲጨፍር፣ እናትየው እንግዲህ ከምትሰራበት የተቀጥራ ከምትሰራበት ትመጣለች። ያው ልጇን አስቀምጣ ስለሄደች ልጄ ትላለች። ልጇ ያው እንግዲህ ከብደኛል ለመናገር፣ ግን አብሮ ነው ቤት ውስጥ የተቃጠለው እና በጣም እንዴት ብዬ እንደምነግራችሁ ባላቅም በጣም የሚያሳዝን ነገር ነው። ልጇ በዛ መልኩ ነው ህይወቱ ያለፈው። እሳቱ ተቃጥሎ እንግዲህ አብሮ ልጇ ተቃጥሏል። ዛሬ የኢቢኤስ ቅዳሜ ፕሮግራም ላይ አቅርበዋት ነበር። 40 ምናምን ደቂቃ ይሆናል። ሊንኩ በዲስክሪፕሽን ላይ አለ፣ ገብታችሁ ብትመለከቱት ደስ ይለኛል። ያው ሰው ቤት ሰርታ ያሳደገችው የ9 ዓመት ልጇ እንደዚህ በዚህ መልኩ እንግዲህ ህይወቱ አልፏል። ያው እንዴት ብዬ እንደምል አላቅም። እናቴ ብትሆን ልጄ ቢሆን ምን አይነት ስሜት ይሰማኛል አላቅም። በጣም የሚያሳዝን ነው። በዚህ መልኩ እንግዲህ ልጇን ዩኤልን ተስፋዋን ከቤት ሰራተኝነት ያድነኛል የምትለውን ልጇን አታለች እናት። እንደው ሙሉ ፕሮግራሙን ገብታችሁ ብትመለከቱት እና ብታጽናኗት በጣም ደስ ይለኛል። እንግዲህ ዋነኛው ምክንያቴ ይሄንን ፕሮግራም በአጋጣሚ ነው ቴሌቪዥን ላይ ያየሁት። ያው እሑድን ቅዳሜ በኢቢኤስ ስለምከታተል ግን እንደው ምንድን ነው ከዚህ ነገር የተማርኩት የምለው እንግዲህ በየድንበሩ በየ
ጦር ግንባሩ ኢትዮጵያን ዜጋ ይሆኑ ወገኖቻችን ለፖለቲከኞች ለስልጣን ሲባል ዛሬ እኛና እናንተ በተቀመጥንበት ህብረተሰቡ ቁጭ ባለበት እነሱ ግን ጦር ሜዳ ሁለት ወንድማማቾች በፖለቲካ ምክንያት እየተባሉ እየተፋጁ ይገኛሉ በሰሜን ኢትዮጵያና እናት ልጇ ሲሞት ምንድነው መታሰበው የዩኤል ጣይ እየደረሳቸው ያሉ በየግንባሩ ያሉ ሰዎች አሉና ያን ነገር ስላስተዋወሰኝ ነው። እርግጥ ይሄ ከፖለቲካ ጋር የሚያያዝ ነገር አይደለም ግን ልክ እንደዚህ በጥይት ባሩድ ተቃጥሎ የሚሞት በጣም ብዙ አለና ዶ ፈጣሪን ያው ከሰው እንኳን ብዙ መጥበ ይከብዳል ግን ፈጣሪ ይሄንን ጉዳይ በጊዜ ገቷል ብዬ ተስፋ አድርጋለሁ ጦርነቱን ማለት ነው። እንደዚሁም ለእናት ለዚህ ምስኪን ነገ ለሚ ጦረኝ ብላ ለምታስቡ ለልጇ ፈጣሪ መጽናናትን ይሰጣታል ብዬ ተስፋ አድርጋለሁኝ። በጣም በጣም ነው ያዘንኩት ሰው ታሞ ይሙት በዚህ መልኩ ማለት ግን እንዴት እንደሆነ አላቅም በሷ ቦታ ብሆን ምን እንደማደርግም አላቅም እና ያው እንግዲህ ፈጣሪ ያብዙቶ ጨምሮ መጽናናት ሆን ይስጣት ነው ምለው። በጣም የሚያሳዝን ታሪክ ነው። ኢቢኤስ ላይ ሊንኩን ተጭናችሁ መልከት ትችላላችሁ። አጽናኗት እስቲ ያለው እንግዲህ እሱ ነው። ፈጣሪ እንግዲህ ይሄን ነገር አድርጓል በመክንያት ነው ብዬ ነው ማምነው። ለማንኛውም ለእናት መጽናናት ንስት ፕሮግራሙን ተከታተሉት። አዲስ አውቶች ነን። ደግሜ እስከማገኛችሁ ድረስ መልካም የረፍት ጊዜ ይሁንላችሁ። አመሰግናለሁ። በዚህ አጋጣሚ ኢቢኤስን ሰላም አመሰግናለሁ። አልፍም እንደዚህ የተረሱ እናቶችን በማውጣት ሀዘናቸውን እንዲገልጹ ኢትዮጵያ ህዝብ እንዲያቀስላደረጋችሁ የቀዳሚ ከሰዓት ፕሮግራም አዘጋጆች ጸገነትን ጨምሮ ሁላችሁንም ላመሰግን ወዳለሁ። ቸር ያሰማን።